سلام أملاخ نعخم يخون ناب كلو خورنعات ناي عالم بمخان نفنو سماي تي في نمكتتال تداليخم اتركبو زي خبركم سماعتي أبزي نايلومي مدبنا حادا حدش مسكرنت حيزنا لكم قريبنا لنا ازي مسكرنت ازي سيطان نمحبرو ميديا بفلاي دما نفيلمي اندستري بمتقام كمي جرونا حيا لسبات نابسي اول يوسدوم كمزلو زرئي سفيح أميو تمرتي زلوو مسكرنتيو أبزي عالمنا أب ديجيتال إيج مالت أبتي ناي مود داتا ويد ما دحرة زمنا ونت تبهيلو زفلت جيزي اتركبلو اوانينا زلنا هبز زمن زد ما عالم بمحبراو ميديا تأساسيرا تركب لومي محبراو ميديا أب نفس وكف هاجر أتيو بزحات سباد ما بزي محبراو ميديا تتحيزوم يركبو انتخونجن إز محبراو ميديا زي سيطان كمي جري يوزتك أمر لزلو مبزحتنا بعمو زبالة هين ردواني نامو نزي مسكرنا تزيد حرم سماعجن أما حبراو ميديا أف فيلم كومون أمناي قلعوتناي هتساناتناي كارتون فيلم تات كمي جرو سيطان يتك أمر لخم زلو بزرمان نبزحات سباد كمي جرو نفسي أول يدف أم كم زلو زرئي أميو تحستو زلو مسكرناتي مو نزي مسكرناتي زي كامي جمراكسا موداتا بتقمونا كتكتاتلو بتحتنا حتىكم كمون نزي مسكرناتي زي سامعهم وتحالفو ترح زي كونس نزي تحستو زي نعاهم انترا حانيتكم نعاهم انترا تنكيفكم نبوزحات كالو سباتون كتنكيف تخيل سلزخونا شير بمكبر نبوزحات إذا حق زي كفلتوو كتزرقحوو نهي نفس وكفنا قديو سخبركم تخطتلتي سماي تي في كابزي بمقطال بقطتها نبتي مسكرنات زحلفوكم السنة دائي سماي تي في تيدروس أبراهامي سنة مكتتال أبزها زحالفت ليتي بزعبة منطق حاد رأي رئيه علم بزستفل عليون اتفتات تتحيزان كلا رأخوا كل نقر والا حانتي فلينة الزلوو اي مسلن كم لومود نقر يغطل نبرا والا حادسب بزعبا منطق زمسكر يخون زسب خي نبرا كل سب اما عالتاويه وتو توحيد او زنبرا يمسل ات منطق دما دنقت اقات اما بس دما سلمنتاي اتناي مزنقع فيلم اندسترن موزيكان عالم كل ساع عالم كم زلاتو خمت غطل جيروم زقربوا قرمني باتي زدرفوو زنبرو انو خلو كم زدكس زقبروو خسع زمسل كلو ود سب دكسو نبره كل سب نتي ازم سبات زمهزو ميلاهيوت نمنباري زبهج ولا حاد ناملاخ زدلي نبرن احنا دما اتي منطاق حيدات معالتات راح تاريفو انكلو سلمنتاي ازنگر زي يخوونالو بمبال تقرمكو ادمتي دنگتاوي متعات كل نگر ازيو تسات زبالة يمسل نبرة بس دما اتي رأي تودعه دحرزي حاد نگر تردئه قويتا كل قزي دوكو كريستيانات زي كونو فيلمتات كارتونات موزيك ان كريو كم زي بلوم سلمنتاي كم زت انقوم قويتا سيطان ملاقتون كمي جيروم سيقول بدك سبات كم اتعلاغلق نمقبارا اخيبا يقبرو خمز نبرو ارأيني تلفزيون حانتي كابك اندي مسارحيتون بمقبار مرتقوا قويتا تلفزيون حانتي كابتن عبيتي افدقيتات سيطان ندك سبات تأليفو ناب سيقول كم زقاتو نمقبار زتك املازلو اقباب مخانا عبرني زي كريستيانوي تلفزيون ولاقا بتقربو مدبات عبر زي بلا انت مسالتك عمو داتاقن نفسي قول كدف اكات خيليا ويتا خمز بلاني اتوم اب تلفزيون اتر ايوان بروغرامات نخزانا قعوخم زتدالو ايم سلكا انتا يدقى نفسي قول كوستو خمبر حيالي سبات اب زقوان بمخنيات تلفزيون اب سي قول اتيوم يركبو حيالي فيلمتات بسيطان تدريسوم بلوخاتو تواسعتي زقربو لوو بزي كساع كندي زاقلو سباتي تقفقو خمزلو كر انكالوخو لبي عزيبو قحي تسبره علماوي تلفزيون نابسي اول كوست كاسل زخيل انتزير اخيو يمرت بخنياتو قويتا خمزبالن انتخينو سيطان بزي اقباب زيو نابحاتيات كم اتاعتو زقبركا مسقاها كتساقلو لكا
ድሌት ስጋኻ ባሪያ ኾንካ ኣይትበር ንመንፈስ ቅዱስ ተኣዘዞ። ጐይታ ናይ ካርቱን ምስሊ ዘለዎም ኣጋንንቲ ኣርኣየኒ። ገለ እውን ነቶም ናይ ክርስትያናት ካርቱን ምስሊ ለቢሶም ዝሰርሑ ይመስሉ። እዚ ኣዝዩ ኣደንፀወኒ። ጐይታ ግን ኩሉ ናይ ክርስትያን ፕሮግራም ተባሂሉ ዝተፀውዐ ኩሉ ናይ ክርስትያን ኣይኮነን። እንታይ ደኣ እቲ ናይ ክርስትያን እዩ ዝብል መፀውዒ ንምድሕላል ተባሂሉ ዝተገብረ እዩ። ክርስትያናት ብንፅሕና ምስ ረኣይዎም ናብ ሲኦል ከምዝኣትዉ ንምግባር እዩ ሰይጣን ምሂዝዎም። ጐይታ ሓያለ ፊልምታትን መፅሓፍትን ከምኡውን ናይ ቆልዑ ኳርትናትን እንከይተረፈ ብሰይጣን ተደሪሶም ናብ መሬት ብልኡኻቱ ዝመፁ ኣለዉ። ኣስማት ናይቶም ጐይታ ዝገለጸለይ ካርትናትን ባምቡላታትን ባርቢ፣ ሱኩፒዱ፣ ቤንተን፣ ኣቪታር፣ ፒክሰል፣ ፒንክ፣ ዎልት፣ ዲዝኒ፣ ቪርጅን፣ ሲንደሬላ፣ ዘቢስት፣ ሊትል ማንሜድ፣ ጐይታ ኩሎም እዞም ካርቱናት ንህፃናት ክሕዙ ዝኽእሉ ኣጋንንቲ ኣለውዎም። ጐይታ ሰይጣን ክሳዕ ክንደይ ጨካን ምዃኑ ትርእዮ ኣለኽዶ በለኒ። ቆልዑን ከይተረፉ ናብ ሲኦል ክእትዎም ይደሊ ኣሎ። ነዚ ክብለኒ እንከሎ ናይ ጐይታ ቐንዛ ክስምዓኒ ይኽእል ነበረ። ብዘይካዚ ነቲ ንክርስትያናት ብዛዕባ ዛንታ ሙሴ ንምምሃር ተባሂሉ ዝተዳለወ ካርቱን ዝመስል ጋኒን ረአኹ። እቲ ጋኒን ነቲ ብዛዕባ ሙሴ ንምትራኽ ዝተሰርሐ ናይ ካርቱን ፊልም ህፃን ሙሴ እዩ ዝመስል ዝነበረ። ንሓያለ ክርስትያናት ኣታሊለ ብምባል ይስሐቕ ነበረ። ከምኡውን ካልእ ንኣቫታር ካርቱን ዝመስል ጋኒን ረአኹ። ሓያለ ካብዚኦም ካርቱናት ኣብ ገዛን ኣለዉ። የሱስ ነዞም ካርቱናት ከነቃጽሎም ከም ዘለና ተዛረበና። ጐይታ ኩሎም እቶም ካርቱናት ብምስሊ ኣጋንንቲ ዝተሰርሑ እዮም በለኒ። እንተኾነ ኣብዚ ክጸቕጠሉ ዝደሊ ሓደ ነገር ኣሎ። ጐይታ ንገለ ካብቶም ካርቱናት እምበር ንብምልኦም ኣይኮነን ኣርእዩኒ። እዚኦም ኣጋንንታዊ እዮም ብምባል ጥራሕ እዩ ጠቒስዎም። ሓደ መዓልቲ እንዳጸለናን ከለና ረአረአኹ። ኣጋጣሚ ኣብ መንጎ ሓደ ጋኒን ክኣቱ እንከሎ ረአኽዎ። ምስ ጠመትክዎ ምስሉ ልክዕ ናይ ካርቱን ምስሊ ነበሮ። ሓደ ካብቶም ናይ ሮቦት ካርቱናት ይመስል። ቅርፁ ክንዲ ወዲ ሰብ ይኸውን። ብዓቢ ጽልኢ ይጥምተኒ ነበረ። ብልሳን እንዳጸለኹ ክገንሖ ጀሚረ። ሓፍተይ እውን ብዛዕባ እቲ ሞንስተር ዩኒቨርሲቲ ዝተሰመ ናይ ካርቱን ጋኒን ራእይ ርእያያ። ከምዚ ዝበሃል ካርቱን ከም ዘሎ ኣይትፈልጥን ነይራ። ጐይታ እዚ ካርቱን ካብ ሲኦል ከም ዝኾነን እቶም ኣብቲ ካርቱን ዘለዉ ጠበያት ድማ ኣጋንንታውያን ምዃኖምን ኣርኣያ። ኣብ ኢንተርነት ኣቲና ጉግል ምስ ገበርናያ ግን ከምዚ ዝበሃል ካርቱን ከም ዘሎ ክንፈልጥ ከኣልና። ብዘይካዚ ጐይታ ንሓፍተይ ኣብቲ መንግስቲ ሰይጣን ኣዝዩ ውቁብ ዝመስል ቦታ ኣርኣያ። ንገለ ካብቶም ካርቱናት ካብዚ ከም ዝሰርሕዎም ተዛረባ። ከምኡ ውን ባርቢ ካርቱናትን ባርቢ ባምቡላታትን ረአኹ። ብዛዕባ ባርቢ ባምቡላ ኣብ ዝተፈላለዩ ቦታታትን ኣብ ዝተፈላለዩ ራእይታትን ራእይ ርእየ ኣለኹ። ኣብ ሓንቲ ራእይ ሓያለ ነገራት ንመሸጣ ተቐሪቦም ረአኹ። ኣብ ማእከል እዚኦም ድማ ባርቢ ባምቡላ ነበረ። ሓደ ካብዞም ባርቢ ባምቡላታት ናባይ ብምጥማት ንደቂ ሰባት ኣታሊልና ያሚና በለኒ። ፀኒሑ ድማ ደሪቑ ናብ ተራ ባምቡላ ተቐየረ። ልክዕ ንባርቢ ባምቡላ ዝመስሉ ኣጋንንቲ ርኢ ኣለኹ። ጐይታ ገለ ናይ ህፃናት መፅሓፍቲ እንከይተረፉ ኣጋንንቲ ዘዳለዎም ኣለዉ። ብፍላይ ነታ ራትል ስኔክ ዝተባህለት መፅሓፍ ህፃናት ጠቐሳ። ነዛ የሱስ ዝዛረበላ ዘሎ መፅሓፍ ኣንቢበያ ይኹን ርእያ ኣይፈልጥኒ። እንተኾነ እዚ ናይ ቆልዑ መፅሓፍ ካብ ሲኦል ይበለኒ። ብተመሳሳሊ ገለ ናይ ክርስትያናት ዝበሃሉ መፅሓፍቲ እውን ኣጋንንታዊ እዮም። የሱስ እቲ ብኣመንቲ ጀሆባ ዊትነስ ዝሕተም መፅሓፍትን መጋዚናትን ኣጋንንታዊ ከም ዝኾነ ገለጸለይ። ደቁ ነዞም መፅሓፍቲ ከንብብዎም ኣይደልን እዩ። ብዘይካዚ ገለ ዓለማውያን መጽሔታት እውን ከነንብበን ከም ዘይብልና ተዛረበኒ። ገለ ካብዚአን ድራም ሜጋዚን፣ ዩ ሜጋዚን፣ ፒፕል ሜጋዚን፣ እዚኣተን እተን ብስም የሱስ ክርስቶስ ዝጠቐሰን ኣብነታት ሜጋዚን እየን። ካልኦት ዓለማውያን መጋዚናት እውን ክቱታት እየን። ኩለን እዘን መጋዚናት ደቂ ሰባት ናብ ሲኦል ከም ዝኣትዉ ናይ ምግባር ተልእኾ እዩ ዘለወን። ጐይታ ዓለም ብጸላም ተጐቢኣ ስለ ዘላ ንዝኾነ እትገብርዮ ነገራት
بمرحيت منفس قدوس كتغبريو عليكي بلني زون فيلمتات كارتونات يخونو سوب اوبيران نخزناقعهم زعلمو كيمسلخم انتايدا نابسي اولم انتي كوستوخم انبر ني سيطان مساريحيوم بزي اوم اي تتاللو قويتا بزي كازي سيطان ابناي قلعو ستيكر اغان انتي يمدبيو كم حانا مونتانا زا امسولو كارتوناتن ستيكراتن قويتا بزي كازي عالموي موزيكا نابسي اول كتوكم يخيلو بلني كم اون بسيطان استدالو متساو ديايو سيطان بعالمو موزيكا مخنيات بمقبار ندك سابات مدك اسخالينا يهبوم اللو الوان حفتي ابزي ان نبرولو زلنا زمن حاطيات كم لمود ترى نغري زقطر زلو اتوم حاطيات زيفتصمو سبات كم فراتاتيوم زرايو مبزحتوم كابتم ابزي زمن زدالو زلو فيلمتات كارتونات درفتاتن نزموت قتلت طنقولا حاسوت زي قدوس اكدادنا مرغمن غبره سدماونتن كم لمودن كتبابع زلوون نغر يقصرو እዚ መልእክት ዝምባር ሓደ ነገር እዩ ዘዘኻኸረና ዘሎ ሲኦል ሓቅን ዘለዓለማውን ምዃኑ በቲ ኩሉ ኣብዚ ዓለም እንሪኦ እቲ እንኮ ኣብዚ ዓለም ዘሎ እዛ ሕጂ ዘላትና ህይወት ጥራሕ ከም ዝኾነት እዩ ወላ ሓንቲ ዘለዓለማዊ ሳዕቤን የለን ድሌትካ ግበር ዝብል እዩ እንተኾነ ግን መፅሓፍ ቅዱስ ብዛዕባቶም ከምዚ ዝኣመሰለ ዝገብሩ ሰባት ብግልፂ እዩ ዝዛረበና ንኣብነት ኣብ ቀዳማይ ቆሮንጦስ ምዕራፍ 6 ካብ ፍቕሪ 9 ክሳብ 10 ከምዚ ይብለና ኣመፅቲ ንመንግስቲ ኣምላኽ ከምዘይወርሲ ዋዶ ኣይትፈልጡን ኢኹም ኣይትስሓቱ ኣመንዝራታት ወይ መምለኽቲ ጣዖት ዘመውቲ ወይ ሕንቁቓት ወይ ግብረ ሰዶም ዝገብሩ ሰረቕቲ ወይ ስስዓት ወይ ሰከራት ተፃረፍቲ ወይ ዘረፍቲ ንመንግስቲ ኣምላኽ ኣይክወርስዋን እዮም ይብለና ከምኡ ውን ኣብ ቆሎሴ ምዕራፍ 3 ካብ ፍቕዲ 5 ክሳብ 10 ከምዚ ይብል ስለዚ ነቲ ኣብ ምድሪ ዘሎ ኣካላትኩም ቀተሉ ምንዝር ርኽሰት ፍትወት ስጋ ክፉእ ትምኒት ስስዐ እዚ ድማ ኣምልኾ ጣዖት እዩ ብሰሪ እዚ ነገር እዚ እቲ ቁጣዓ ኣምላኽ ኣብቶም ደቂ ዘይምእዛዝ ይወርድ እዩ ንስኻትኩም ኣብኡ ክትነብሩ ከለኹም ቀደም ብእኡ ትመላለሱ ነርኩም ሕጂ ግና ንስኻትኩም እዚ ኩሉ ድማ ኩራ ምንፅርፃር ክፍኣት ፀርፊ ዘሕፍር ዘረባ እውን ካብ ኣፍኩም ኣርሕቑ ንስኻትኩም ነቲ ኣረጊት ሰብ ምስ ግብሩ ቀንጢጥኩም ከምቲ ምስሊ እቲ ዝፈጠሮ ጌርኩም ነቲ ንፍልጠት ዝሕድስ ሓድሽ ሰብ ዝለበስኩም ንሓድሕድኩም ኣይትተሓሳሰቡ ይብለና ሓደ ነገር ኣዚና ክንጥንቀቐሉ ዘለና እቶም እንቐርቦም ሰባት ከመይ ምዃኖም ኣዚና ከነስተውዕለሉ ኣለና ምኽንያቱ ካብቲ ብዝሒ ምስኦም እንሕልፎ ግዜ ዝተላዕለ ንዕኦም ክንመስል ስለ እንኽእል ሓደ ካብቲ ሰይጣን ንሓያለ ክርስትያናት ዝጠልፈሉ ዘሎ መሳርሒ ዘይንጹህ ኣዘራርባ እዩ ሓደ ሰብ ምናልባት ንኹለን ትእዛዛት ቅድስና ይሕልወን ይህሉ ይኸውን እንተኾነ ግን እቶም ምስኡ ዝውዕሉ ሰባት ዘይቅዱሳት እንተደኣ ኮይኖም ኣብቲ ንሳቶም ዝዛረብዎ ጉዕዚ ማለት ላግፂ ዝተሓወሶ ዘረባ ማለት ዕላል ክሳተፍ ይኽእል እዩ ኣብ ቀዳማይ ቆሮንጦስ ምዕራፍ 15 ፍቕዲ 33 ከምዚ ይብለና ኣይትታለሉ ሕማቕ ዕርክነት ንፅቡቕ ልማድ የጥፎ እዩ ይብለና ሓወይ ሓፍተይ ሲኦል ሓቂ እዩ ዓለም ንትርጉም እቲ ዘይንቡር ንቡር እዩ ዝብል ስም ስለ ዝሃበቶ እቲ ኣምላኻዊ ሓቂ ይልወጥ ማለት ኣይኮነን ሓያለ ክርስትያናት ዳግን ዝተወልዱን ከይተረፉ በዚ ነገር እዚ ተታሊሎም ክርእን ከለኹ ኣዝየ ይጉሂ ኩሉ ግዜ ብመንፈስ ቅዱስ ክንጥመቕ ከየባትኽና ክንፅሊ ይግባኣና ምኽንያቱ ኩሉ እቲ ካብ ኣምላኽ ዝተወልደ ጥራሕ እዩ ንዓለም ዝስዕራ ከም ውሉድ ኣምላኽ መጠን ኣብቲ ዓለም እተዳልዎ መዘናግዒ ስነ ጥበብ ፊልም ደርፍታት ይኹን ካልኦት ዓለማውያን መደባት ገዛ ርእስና ንግታ ምኽንያቱ ኩሎም እዞም መደባት እዚኦም ኣእምሮና ካብቲ መንፈሳዊ ነገር ዘንቢሉ ንክርስቶስ ዘይኮነስ ልብና በቲ ጉዑዝ ዝኾነ ነገራት ተታሒዙ ንኽተርፍ ዓሊሞም እዮም ዝዳለዉ ዘለዉ እዚ ድማ ኣብ መወዳእታ ናብ ሞት ክወስደና ይኽእል እዩ ነቲ ዝገብርዎ ግዕዘይ ኣብ ክንዲ ትፅየፎ ብእኡ ትዘናጋዕ እንተ ደኣ ሃሊኻ ተታሊልካ ከም ዘለኻ ኣስተውዕል እቲ ንስኻ ዝተቐበልካዮ መንፈስ ቅዱስ ኣብ ውሽጥኻ ኮይኑ በዚ ነገር እዚ ዝሕጎስ ዘሎ ዶ ይመስለካ ኣብዚ ሰባት ኣብ ነፍሲ ወከፍ ደቂቕ ናብ ሲኦል ዝኣትውሉ ዘለዉ ዘመን ኣብ ክንዲ ነቲ ካብ ፀልማት
ሓራ ከውፅእ ዝኽእል ወንጌል ትሰብ ከሎም ንስኻ ግን ኣብቲ ንዕኦም እንዳዘናግዐ ዘጥፍኦም ዘሎ ውዲት ሰይጣን ብምስታፍ ከም መዘናግዒ ይስምዓካ ኣሎ። ሓንሳብ ምስ ሞትካ ኩሎም እቶም ከም መዘናግዒ መሲሎም ዝረኣይኻ መደባት ኣብ ሲኦል ኣብ እምሮኻ ተቐሪፆም ክትሪኦም ኢኻ። የሱስ ክርስቶስ ከምዚ ነገረኒ እንተደኣ ኮይኑ ዓለማዊ ሙዚቃ፣ ፊልምታትን ካርቱናትን ዓበይቲ ብሰይጣን ዝተሃንደሱ ፍሕሶታት እዮም። ኣብዚ መፈንጠር እዚ ከይተኣቱ ኣብዛ መሬት ንግዜኻ ብጥንቃቐ ተጠቐመሉ። ኩሉ ግዜኻ ንጎይታ ሃቦ፣ ጸሊን ጹምን፣ መጽሓፍ ቅዱስካ ኣንብቦ። ምስ የሱስ ግዜ ኣሕልፍ፣ ንዓለም ብዛዕባ የሱስ ምስክረላ። ምስ የሱስ ግዜ ከትሕልፍ እንተደኣ ደሊኻ መደብ ብምሕንጻጽ ብዕላማ ምስኡ ግዜ ኣሕልፍ። ብዕላማ ተንበርኪኽካ ጸሊ፣ ወላ እኳ ጸሎት ንምጽላይ ዓቕሚ እንተሓጸረካ፣ መጽሓፍ ቅዱስካ እውን ከፊትካ ኣንብቦ፣ ወላ እኳ ናይ ምንባብ ሸውሃትካ እንተተዓጽወ። ብኣጋጣሚ ኮንካን ኣብ የሱስ ክትቀርብ እትኽእል እንታይ ደኣ ብርድኢትን ብናይ ፍታው ምርጫን እዩ። ስለዚ ብዕላማ መጽሓፍ ቅዱስ ከተንብብን ክትጽሊን ይግባኣካ። ግዜኻ ፊልምታት እንዳገላበጥካ ኣብ ማሕበራዊ ሚድያ ኣብ ምርኣይ ኣይተሕልፎ። መጽሓፍ ቅዱስ ንምንባብ ክትውስን ኣለካ። ብዕላማን ብፍቓድካን ድማ ንየሱስ ሰዓቦ። ነዚ ምስ እትገብር ኣምላኽ ሓይሊ ክህበካ እዩ። ነቲ ምስ ኣምላኽ ኣብ ጸሎት እትሕልፎ ግዜ ድማ እንዳመቀረካ ክመጽእ እዩ። ተወሳኺ ክትጽልይን ተወሳኺ ከተንብብን ድማ ሓቐና ክሓድረካ እዩ። እንተኾነ ግን እዚ ኩሉ ብወለንታኻ ዋላ እኳ እንተዘይተበረኻካ ተንበርኪኽካ ብምጽላዩ ዝጅምር። ደስ ዘይብለካ ዘሎ ምኽንያት ስጋኻ ክጽሊ ስለ ዘይደልዩ። ምስ ኣምላኽ ግዜ እንዳሕለፍካ ምስ እትመጽእ ግና ነቲ ስጋ ክትስዕሮ ኢኻ። ድሕርዚ ጸሎት ከም ሓደ ምቁር ባህ ዘብል ነገር ከተስተማቕሮ ክትጅምር ኢኻ። ኣምላኽ ምሳና ግዜ ክሕልፍ ይደልዩ። እንተኾነ ግን ብምሉእ ፍቓድና ክንቀርቦ ምእንቲ እቲ ምርጫ ንዓና ገዲፉ ኣሎ። ንሕና እንተቐረብናዮ ንሱ እውን ይቐርበናዩ። ስለዚ ንሕና ኢና ክሳዕ ክንደይ ንኣምላኽ ክንቀርቦ ከም ዘለና ወሰንቲ። ኣምላኽ ካብ ዝኾነ ይኹን ንላዕሊ ኣዝዩ ክቐርበና ኩሉ ሳዕ ምስ ደለየ እዩ። ካብቲ ኖህ፣ ሙሴን ኣብርሃምን ዝኾነ ይኹን ካልእ ሰብ ካብ ዝነበሮም ቅርበት ንላዕሊ እዩ ክቐርበና ዝደሊ። ኣምላኽ ኣብ ሰብ ሌላን ጉሌላን እየብሉን። ኩሉ ሰብ ምስ ኣምላኽ ጥቡቕ ዝምድና ዝነበሮ ብምኽንያት እቶም ሰባት ዝወሰድዎ ምርጫ እዩ። ኩሉ ግዜ ናብኡ እንተቐረብካ ንሱ ድማ ናባኻ ይቐርብ። ስለዚ እምበኣር እቲ ወሳኒ ንስኻ ኢኻ። ክሳዕ ክንደይ ኢኻ ንጎይታ ክትቀርቦ እትደሊ? ክሳዕ ክንዲዚ ይኣኽለኒ ኢልካ እትውስን እውን በዓልኻ ኢኻ። ስለዚ እምበኣር እቲ ምርጫ ኣብ ኢድካ እዩ ዘሎ። ኣምላኽ ነቶም ብትግሓት ህልውንኡ ዝጸምኡ ሰባት ዓስብ ኣለዎ። ማቴዎስ 7:8 ዝለመነ ኩሉ ይቕበል እዩ፣ ዝደለየ ድማ ይረክብ፣ ማዕጾ ኳሕኳሕ ንዘበለ እውን ይኽፈተሊ እሞ፣ ለሙኑ ይወሃበኩም፣ ድለዩ ትረኽቡ፣ ማዕጾ ኳሕኳሕ ኣብሉ ይኽፈተልኩም እዩ ይብለና። ኣብ ራእይ ምዕራፍ 13 ፍቕዲ 16 ድማ ንኹላቶም ከዓ ነቶም ንኣሽቱን ዓበይትን ንሃብታማትን ድኻታትን ንጭዋታትን ባሮትን ኣብ የማና ኢዶም ወይስ ኣብ ግንባሮም ማሕተም ከም ዝቕበሉ ይገብሮም ኣሎ ይብለና። ሓያለ ሰባት ብዛዕባ ማሕተም እቲ ኣራዊት ይፈልጡ እዮም። ነዚ ማሕተም ዝተቐበለ ዘበለ ሰብ ድማ ምሕረት ዝበሃል ከም ዘይቅበል። እንተኾነ ግን እቲ ሓያለ ሰባት ዘይፈልጥዎ ዘለዉ ነዚ ማሕተም ብወለንቶኦም ከም ዝቕበልዎ እዩ። ኣብዚ እዋን እዚ ከምዚ እንሪኦ ዘለና ኣምላኽ ዘይብሉ ህይወት ወይ ድማ ኣብ ናይ ሓሶት ሃይማኖት ተኣሲሮም ይርከቡ ወይ ድማ ክልተ ህይወት ሒዞም ዝጓዓዙ ሰባት ኣለዉ። እዚ ዝኾነሉ ቀንዲ ምኽንያት ድማ ብናይ ፊልም ኢንዱስትሪ ድርኺት እዩ። እቶም እንሪኦም ፊልምታት እንታይ ዓይነት ህይወት ክንነብር ከም ዘለና ይውስኑለዉ። ኣብዚ እዋን ፊልምታት ኣምላኽ ዘይብሉ ህይወት ወይ ክልተ ህይወት ወይ እውን ሓደ ሰብ ዝደለዮ ነገር ክገብር ይኽእል እዩ ዝብል ክብርታት እዮም ዘተባብዑ። ኣብ ደርፊ እንተመጺና እውን ብተመሳሳሊ ንሰባት ኣተሓሳስብኦም ዝቐርጽ ዘሎ ዓውዲ ኮይኑ ይርከብ። ንኣብነት ምጽራፍ ብዕሉቅ ቃላት ምጥቃም ከም ሓደ ተራ ነገር ከም ዝኾነ ይውሰድ ኣሎ። በዚ ምኽንያት እምበኣር ሰባት ዝነብርዎ ህይወት ቅዳሕ ናይ ዝኾይኑ ንረኽቦ። እዚ እውን ሓደ ካብቲ ሰይጣን ወዲ ሰብ ናብ ሲኦል ንኽኣቱ ዘውፅኦ ውዲት እዩ።
ስለዚህ ድማዩ ጎይታ በተደጋጋሚ በዛባ ምርአይ ዓለማዊ ፊልምታትን ሙዚቃን ካርቱናትን ዘጠንቀቀና ዘሎ አብ ከምዚኦም ዘአመሰሉ ነገራት ተአሊኹ ዝውዕል ሰብ እቲ ኣምላኽ ዝጠልቦ ቅዱስ ህይወት ክነብር ኣይክእልን እዩ። ጎይታ ብተመሳሳሊ ኣብ ዝሃብ ንረአ እውን ሰይጣን ኣብቲ ናይ መከራ ዓመታት ፊልም ብምጥቃም ሰባት ንማሕተም እቲ ኣራዊት ከም ዝቕበልዎ ንምግባር ብዕቱብ ከም መጓሳጎሲ ክጥቀመሉ እዩ። ምክንያቱ እቲ እስትራቴጂ ንደቂ ሰባት ንምጥፋእ ኣድማዒ ኣገባብ ምዃኑ ተገንዚቡ ስለ ዘሎ ኣብቲ ናይ መከራ ዓመታት እውን ነዚ ኢንዱስትሪ እዚ ብኣድማዕነት ነዚ ዕላማ እዚ ንምውቃዕ ክጥቀመሉ እዩ። ዓለማውያን ፍሉጣት ደረፍቲ እውን ብዛዕባ ማሕተም እቲ ኣራዊት ደርፍታት ብምውፃእ ነዚ ማሕተም ምቕባል ማለት ዘመናውነት እዩ ብምባል ክጉስጉሱ ከለዉ ረኣኽዎም። ሓያል ፊልምታት እውን ኩሉ ዘመናዊ ሰብ ክገብሮ ዘለዎ ነገር ምዃኑ ከርእዩ ከለዉ ረኣኽዎም። ኣብ ዝተፈላለዩ መናድቕ ነቲ ማሕተም ዘተባብዑ ግራፊቲ ማለት ኣሳእል ተሳኢሎም ረኣኹ። ዓለም በዚ ማሕተም ክትድሰት ከላ ልክዕ ከምቲ ንዓለማዊ ሙዚቃ ክሰምዑ ከለዉ ዝረኽብዎ ደስታ ይመስል ነበረ። ዓለማውያን ተዋሳእትን ደረፍትን ቁፅሪ ዘይብሎም ሰዓብቲ ኣብ ሙሉእ ዓለም ኣለዎም። ሓያለ ናይ ሶሻል ሚድያ መራኸቢታት ብዛዕባ ማሕተም እቲ ኣራዊት ሃሽታግ ክገብራን ከለዋ ረኣኽወን። እንተኾነ ግን መጽሓፍ ቅዱስ እቲ ማሕተም እቲ ኣራዊት ዝቕበል ንዘለዓለም ክሳቐ ክነብር እዩ ይብለና። ኣብ ራእይ ምዕራፍ 14 ፍቕዲ 11 ትኪ ስቓዮም እውን ንዘለዓለም ዓለም ይወፅእ እቶም ነቲ ኣራዊትን ንምስሉን ዝሰግዱ ዘለዉ ሓደ ኸኣ ማሕተም ስሙ እንተ ተቐበለ ለይትን መዓልትን ዕረፍቲ የብሎምን ይብለና። እዚ ነቶም ከይተነጥቁ ዝተርፉ ሰባት እዩ ነዚ ማሕተም ንኸይቅበልዎ ንምጥንቃቕ እዩ። ዋላ እኳ ኣብቲ ግዜ ኣዝዩ ህቡብ ነገር መሲሉ እንተተረአየ እቲ ሰዕብን ግን ዘለዓለማዊ እዩ። ልዕሊ ኩሉ ግን ክንጋደሎ ዘለና ገድሊ ኣብቲ ዝመፅእ ዘሎ ዓብዪ መከራ ምስ ተረፍና ዘይኮነስ ሕጂ ካብቲ ዝመፅእ ቁጣዓ ከነምልጥ ምእንቲ ብጥንቃቐን ብንቕሓትን እናተጋደልና ንጎይታ ክንፀባበዮ እዩ። ዝኸበርኩም ተኸታተልቲ ሰማይ ቲቪ እዚ ምስክርነት ዝምበኣር ኣብዚ ተዛዚሙሎ ከምዚ ክትሰምዕዎ ዝፀናሕኩም ሰይጣን ንፊልም ኢንዱስትሪ ካርቱናትን ብሓፈሻ ኣብ ማሕበራዊ ሚድያ እውን ከመይ ገይሩ ይዓይ ከም ዘሎ ርኢና ኣለና። ስለዚ እምበኣር ኣብ ቴሌቭዥን እንሪኦም መደባት ኣብ ፌስቡክ ኣብ ዝተፈላለዩ ናይ ማሕበራዊ ሚድያ ከምኡ እውን ኣብ ዩቲብ ኣቲና እንሪኦም ፊልምታት ንክርስትናዊ ዝኾነ ክብርታት ዘየተባብዑ ትሕዝቶ ዘለዎም እንተደኣ ኮይኖም ንነፍስና ኣብ ሓደጋ ዘእትዉ ከም ዝኾኑ ካብዚ ምስክርነት እዚ ክንርዳእ ንኽእል ኢና። ምናልባት ኩልና እውን ክንክሕዶ ዘይንኽእል ሓቂ እንተዳ ሃልዩ ዳርጋ ኣብ ነፍሲ ወከፍ ዓለማዊ ፊልም ዝሙት ዘይብሉ ብዕሉግ ዝኾነ ተግባራት ዘይብሉ ዳርጋ የለን ክንብል ንኽእል ኢና። ስለዚ እዚኦም ከምዚኦም ዓይነት ነገራት ፊልም ርኢ ኣለኹ እንዳበልካ ክትርኢን ከለኻ እምበኣር ኣምላኽ እዚ ዝፅየኖ ተግባር ስለ ዝኾነ ፊልምታት ኣብ ምርኣይ ኣዝና ጥንቃቐ ክንገብር የለና። ብዙሓት ናይ ክርስትያናት ፊልም ኣለዉ ነዞም ፊልምታት እዚኦም ብጥንቃቐ ብምምራፅ ክንርኢ ንኽእል ኢና። እንተኾነ ግን ዝኾነ ይኹን ዓለማዊ ሰምዖ ኣብ ዩቲዩብ ኣብ ፌስቡክ ይኹን ኣብ ካልኦት ማሕበራውያን መራኸቢታት ዝረኸብናዮ ስቕኢልና ክንቀበል የብልናን ማለት እዩ። ምክንያቱ ሰይጣን ኣብዚ ዘመን እዚ ሰባት ኣብ ማሕበራዊ ሚድያ ተኣሊኾም ይውዕሉ ስለ ዘለዉ ንሰባት ብቐልል ዝበለ መንገዲ ዝማርኸሉ ዘሎ ኣገባብ እዚ ሶሻል ሚድያ እዩ። ስለዚ ኣሕዋት ካብዚ ምስክርነት እዚ ብዙሕ ትምህርቲ ተማሂርኩም ክትኮኑ ተስፋ ይገብር። ገዛ ርእስና ልዑል ጥንቃቐ ክንገብር ከም ዘለና በዚ ኣነ እውን ደጊመ ከተሓሳስበኩም ይደሊ። እዚ ምስክርነት እዚ እምበኣር ክትሰምዕዎ ከም ዝፀናሕኩም እዚዩ ኣገዳሲ ትሕዝቶ እዩ ዘለዎ። ስለዚ ንብዙሓት ክበፅሕ ድማ ሸር ምግባር ናትኩም ግደ እዩ ዝኸውን። ምናልባት ነዚ ምስክርነት እዚ ንፈለማ ግዜኻ ክትሰምዖ እንተዳ ፅኒሕኻ ኣምላኽ የፍቅረካ እዩ፣ ካብቲ ዝመፅእ ቁጣዕ ኣምላኽ ከተመልጥ ድማ እግዚኣብሔር ናይ ምድሓን ኣፍ ደገ ብወዱ ብኢየሱስ ክርስቶስን ብምእማን ኣፍ ደገ ናይ ምድሓን ከፊት ኢልካ ኣሎ። እዚ ድማ ወላሓደ ዋጋ ተኸፍለሉ ነገር የብልካ። ሓንቲ ነገር ጥራሕ ተድለካ ንጎይታ የሱስ እቲ ኣብ መስቀል ቀራንዮ ዝኸፈሎ ዋጋ ኣብ ክንዳኻ ክብል ንዓኻን ንኸድሕን ኣብ መስቀል ሓጢኣትካ ሒዙ ተሸኪሙ ከም ዝሞተ
ንኽጸድቕ ድማ ኣብ ሳልሰይቲ መዓልቲ ድማ ካብ ሞት ከም ዝተስአ ነዚ እንተደ ኣሚንካዮ እንተዳ ብኣፍካ መስኪርካ ብልብኻ ኣሚንካዮ ክድሕን ኢኻ እዩ ዝብለና ኣብ ቃል ኣምላኽ። ስለዚ ሓወይ ሓፍተይ ካብቲ ዝመፅእ ዘሎ ቁጣ ኣምላኽ ከተምልጥ የሱስ የድለየካ ኣሎ ማለት እዩ። ስለዚ ነዚ የሱስ እዚ ናብ ልብኻ ዓድሞ በዚ የሱስ እዚ ኣሚንካ ድማ ናይ ዘለኣለም ሂወት ክትረክብ ትኽእል ኢኻ። ኣብዚ ምድሪ እዚ ምእትኻ ዕበት ኣብ ሰማይ ድማ ናይ ዘለኣለም ሂወት ይብለና ቃል ኣምላኽ። እቲ ወዲ ዘለዎ ሂወት ኣላቶ፣ እቲ ወዲ ዘይብሉ ግና ቁጣዕ ኣምላኽ ዳ ኣብኡ ይነብር እምበርን ሂወት ከቶ ኣይክርያን እዩ። ስለዚ ሓወይ ሓፍተይ እዚ ናይ ምድሓን መዓልቲ ዕሽሽልካ ከምልጠካ ኣይትሕልፎ። እቶም ንጎይታ ከም ናይ ግሊ መድሓነይ ካብዛ መዓልቲ እዚኣ ጀሚረ ክቕበሎ ወሲነ ኣለኹ ዝበልኩም ሰባት እዳኩም ንላዕሊ ሓፍ ብምባል ዒንትኹም ብምዕማት እንተኽኢልኩምን ተንበርኪኽኩም ነዚ ሓፃር ናይ እምነት ጸሎት ምሳይ ጸሊዋ ሽምኩም ድማ ሕጂ ኣብ መዝገብ ሂወት ክፀሓፍ እዩ። ደድሕረይ ጸልዩ። ወ ጎይታ የሱስ የመስግነካ ኣለኹ ንስለይ ክትብል ኣብ መስቀል ከም ዝተሰቐልካን ከም ዝሞትካን ንስለ ጽድቀይ ክትብል ድማ ብሳልሰይቲ መዓልቲ ካብ ሞት ከም ዝተሰኣኻን ብልበይ ይኣምን ብኣፈይ ድማ እምስክር ኣለኹ። ሎሚ ሕጂ ከም ጎይታይን መድሓንየይን እቕበለካ ኣለኹ። ሓጢኣተይን በደለይን ኩሉ ብደምካ ሕፀበለይ፣ ንሽመይ ኣብ መዝገብ ህይወት ጸሓፎ። ንሰይጣንን ንዓለምን እኽሕዶም ኣለኹ። ካብ ሎሚ ንዘለኣለም ኣነ ናትካየ። ስለ ምድሓንካ የመስግነካ ብሽም የሱስ ኣሜን። ጎይታ ይዕዚዙ ይባርኩም ኩልኹም። ነዛ ሓፀር ጸሎት ብእምነት እንተዳ ጸሊኹማ ሕጂ ሽምኩም ኣብ መዝገብ ህይወት ተጻሒፉሎ። እግዚኣብሔር ይባረኩም። ኣዝኹም ዕድለኛታት ኢኹም፣ ኣምሊጥኩም ኣለኹም። እቲ መምለጥ ክርስቶስ ስለ ዝኾነ ብግብርና ኣይኮነን፣ እንታይ ደኣ ብእምነት ብጸጋ እዩ ምድሓን የሕዋተይ። ስለዚ ደስ ይበልኩም። ክዕብኹም ዝኽእሉ ኣሕዋትን ኣሓትን ኣብታ ትነብሩላ ዘለኹም ከተማ ደልኹም ክትረኽብዎም፣ ምስኦም ድማ ፌሎውሽፕ ክትገብሩ፣ ሕብረት ክትገብሩ። እንተ ደኣ ኣሕዋት ተዘይረኺብኩም ግን ቲቪ ሰማይ ኣት ጂሜይል ዳትኮም ናብ ዝብል ኢሜይል ኣድራሻና ፀሓፉልና ንሕና እውን ከነተሓሕዘኩም ክንፍትን ኢና። ከምኡ እውን ኣብ ሰማይ ቲቪ ካብ ቀዳማይ ክሳብ 17 ክፋል ትምህርቲ ድሕነት ተዳልዩ ስለ ዘሎ ነዚ ክተከታተልዎ ድማ በዚ ኣጋጣሚ እዚ ክንመኽረኩም ንደሊ። ባር ዝኸበርኩም ተኸታተልቲ ኩልኹም ናይ ሎሚ መደብና ኣብዚ ተዛዚሙሎ። ስለቲ ትህቡና ዘለኹም ኣብ ኮመንት ብምፅሓፍ ኢሜይል ብምፅሓፍ እትህቡና ዘለኹም ሓያለ መተባብዒታት ድማ ኣዚናይና ነመስግነኩም። እግዚኣብሔር ይባረኽኩም። ኣብ ዕዮና ተወሳኺ ትግሃት ክንውስኽ ይሕግዘና ኣሎ። ስለዚ ኩሉ ግዜ ጸሎትኩምን ደገፍኩምን ኣይፈለየና እንዳበልኩ ናይ ሎሚ መደብና ኣብዚ ክዛዘም እዩ። ኣብዚ ዝመፅእ ብተመሳሳሊ ካልእ ትሕዝቶ ክሳብ እንራኸብ። ጸጋን ሰላምን ጎይታናን መድሓኒናን ኢየሱስ ክርስቶስ ምስ ነፍሲ ወከፍኩም ይኹን ብሽም የሱስ ኣሜን።